ይህ የአዲስ 1879 የራስጌ ማስታወሻ ነው። ከትውልድ መንደሩ ደብረ ወርቅ ወደ አዲስ አበባ ሲመጣ የሚያየው ነገር ገረመው። የተመለከተው ነገር አስደነቀው። ሁሉ ነገር አስደመመው። ያየውን የተመለከተውን ነገር ጻፈው። በ1972 ዓ ም ላይ በወረቀት ላይ አሰፈረው። እንደ ቀልድ የጻፈው ጽሑፍ መጽሐፍ ሊሆን ተቃረበ። ለሚያውቃቸው ሰዎች እስቲ ይችን ጽሑፍ ተመልከቱልኝ ብሎ ሰጣቸው። ባለሙያዎች ጽሑፉን ተመለከቱት፣ ወደዱት፣ አደነቁት። ድንቅ ጽሑፍ ነው ብለው አሞካሹት። ለምን ጽፈ ብቻ ታስቀምጠዋለህ? ወደ መጽሐፍ ቀይረው ብለው ሐሳብ ሰጡት። ጸሐፊው ደስ አለው። እንደዚህ የሚያበረታታው የሚደግፈው ሰው ይፈልግ ነበርና ወደ መጽሐፍ ሊቀይረው፣ ከታሪኩ ጋር ተጨማሪ አጋዥ አጫጭር ታሪኮችንም ጨመረበት። ጸሐፊው ቤተሰቦቹ ያወጡለትን ኅሩይ ሚናስን ትቶ በብዕር ስሙ የመጽሐፉ ገጸ ባሕሪ የሆነውን አውግቸውን ይዞ አውግቸው ተረፈ ብሎ ወይ አዲስ አበባና ሌሎች አጫጭር ልቦለዶች ለሚለው መጽሐፉ ርዕስ አወጣለት። ወይ አዲስ አበባና ሌሎች አጫጭር ልቦለዶች መጽሐፍ በግምገማ አልፎ ተደንቆ ወደ ማተሚያ ቤት ሄደ። የመጽሐፉ የመጀመሪያ እትም እስቲ ለሙከራ ይታይ ተብሎ 5000 ቅጂ ታተመ። በቀናት ውስጥ ተሽጦ አለቀ። ሁለተኛው እትም 10000 ቅጂ ታተመ። በሳምንት ውስጥ አለቀ። ሦስተኛው እትም 10000 ቅጂ ይዞ መጣ። ስለ መጽሐፉ በጋዜጦች ብዙ ተብሎ ስለነበር ሕዝቡ በግፊያ መጽሐፉን ገዝቶ አነበበው። ከዚያም አራተኛው እትም ቀጠለ። በጥቂት ወራት ውስጥ 30000 ቅጂ ታትሞ ጉዳስ ባለ። ወይ አዲስ አበባና ሌሎች አጫጭር ልቦለዶች የአውግቸው ተረፈ መጽሐፍ በአዲስ አበባ መነጋገሪያ ሆነ። የመጽሐፉ ዋጋ በጊዜው ውድ ነው ተብሎ 2 ብር ከ25 ሳንቲም ዋጋ ወጥቶለት ነበር። አውግቸው ተረፈ በወቅቱ ከፍተኛ ክፍያ እንደ ተከፈለው ተደርጎ ቢወራም ከአንድ መጽሐፍ ድርሻው 20 ሳንቲም ነበር። ወይ አዲስ አበባና ሌሎች አጫጭር ልቦለዶች መጽሐፍ ታትሞ እንደወጣ ደራሲው በብዕር ስሙ አውግቸው ተረፈ ብሎ ሲያወጣ እስከ ሕይወት ዘመኑ ፍጻሜ ድረስ ዋነኛውን ስሙን ኅሩይ ሚናስን ዘንግቶት ነበር። በቀደመው ጊዜ እንዲህ ዐይነት የመጽሐፍ ሽያጭ ነበር። አንባቢም ነበር። 30000 ቅጂን በ2 ወር ውስጥ መሸጥ በጣም የሚያስደንቅ ዘመን ነበር። አሁን ላይ ግን 3000 ቅጂን መጽሐፍ በአንድ ዓመት መጨረስ አልተቻለም። የዘመን መለያየት ይሏል ይህ ነው። ውድ የአዲስ 1879 አድማጮች፣ በተሰጠን ዛሬ መልካም ነገሮችን በመሥራት ለትውልድም ለታሪክም የሚጠቅም ነገር ሰርተን እንለፍ። በጊዜያችን ሳንሠራ ወደፊት ብንቆጭ ትርፉ ጸጸት ነውና እንዳንጸጸት ዛሬን እንሥራበት። መልካም አሻራችንን እናስቀምጥበት። ኖረው ሞቱ እንዳንባል ሰርተው ለፍተው ደክመው በመጨረሻም አረፉ እንድንባል በንጹሕ ልብ በቀና መንፈስ ከእኛ የሚጠበቀውን ነገር እንሥራ።
እናደርግ የነንማ መቻጣነው በተሰጠን ዛሬ መልካም ነገር እየሰራን አቅማችን የፈቀደውን እያደረግን ሀገራችን ከኛ የምትጠብቀውን በታማኝነት እየሰራን እዚህ ደርሰናል ወደፊትም በዚሁን ቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነትን ቀጥል በአብሮነት እንዝለቅ ታሪካችንን እያወቅን ትውልድ ተሻጋሪ ስራ እንስራ ይህ ነው ሀገርን ወገንን የሚያኮራ ዝግጅታችንን አድምጠው አስተያየቶን ይስጡን የእውነት ቀለም እናመሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ ይህን ታሪክ ሰምተው ሳም መንዳይ ነው ለወዳይ ዘመደው ያጋሩ አረሰው በነካጆ ዘ የሚለውን እየጣት ምልክት እነካ ማድረግን እንዳይዘነጉ ከለም ብናመሰግናለን በቀጣይ ታሪክ እንገናኛለን ባርኔጣችንን ፈጥርከናል መስጋናችን ከልብ አቀርበናል እናመሰግናለን አዲስ 1879